ሰላም ቤተሰቦች፣ ለዛሬ ደግሞ ይዘንላችሁ የመጣነው እንዴት በቤት ውስጥ በመናደርገው ነገር ጥፍራችንን መንከባከብና ማሳደግ እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። እሺ፣ መጀመሪያ ለጥፍራችን እድገት የምናደርገው ነገር ጽዳት ነው። እኔ ግን ከማጽዳቴ በፊት ፕሮግረሱን ማየት ስለምፈልግ ጥፍሬን እቆርጠዋለሁ ሙሉ ለሙሉ። እንዲቆርጠን ከጨረስን በኋላ እኩል እንዲያድግልን እንሞርደዋለን። ሲያድግ እኩል እንዲያድግልና እንዳያስቸግረን ወጣ ገባ አይነት ጥፍር እንዳይሆን እየሞረድን እናስተካክለዋለን። እንዲህ ሞርደን ከጨረስን በኋላ ቀጣይ ስቴፓችን የሚሆነው ማጽዳት ነው። እኔ ጥፍሬን የቆረጥኩበት ምክንያት ከቀን ወደ ቀን ያለውን ፕሮግረስ ለማየት እንዲመቸኝ ነው። እናንተ ግን ሳትቆርጡ ይህንን ሜትድ መጠቀም ትችላላችሁ። ስለዚህ ቀጣይ ወደ ማጽዳት እንገባለን። ሁለት አይነት ጥፍራችን የማጽዳት መንገዶች አሉ። አንደኛው ለብ ያለ ውሃ እናዘጋጅና ለብ ያለ ውሃ ላይ ትንሽ ሎሚ እንጨምርበታለን። እንዲህ ሎሚውን ካዘጋጀን በኋላ ጥፍራችንን እንከተዋለን። ቢያንስ ለ1-5 ደቂቃ እንደዚህ አድርገን መዘፍዘፍ ጥፍራችንን። እናም ደግሞ ሎሚውን ጥፍራችን ላይ እንዲማሸት። ይህንን መንገድ ለተከታታይ 7 እስከ 10 ቀን ውስጥ ግፋ ቢል እስከ 15 ቀን ውስጥ እየተጠቀምን ለውጡን በጣም እናይበታለን። እንዲህ ማሳጅ እያደረግን በሎሚ ለ5 ደቂቃ ያክል እናቆየዋለን። የቀኝ እጄን ምንም አልነካውም፣ በተፈጥሯዊ መንገድ እንዴት እንደሚያድግ ለማየት ፍጥነቱን 5 ደቂቃ ያክል እንዲከዘፈዘፍነው በኋላ እናወጣውና በንጹህ ፎጣ ወይም ጨርቅ ወይም ደግሞ ሶፍት እናደርገዋለን። ይህን ዞር አድርገን በመዘፍዘፍ ያልጸዱ ቆሻሻዎች ካሉ እናጸዳቸዋለን። ይሄ ደግሞ ወደ ስር እንገፋዋለን። ጥፍራችን እንዲያድግ ለማድረግ ኢኒሼት እንድናደርገው ኪዩቲክልስ ይባላል። ወደ ጎን ወደ ስር እንገፋዋለን። ቆሻሻውን እናወጣለን። በውስጡ የተከማቸ ባክቴሪያ ካለ እንዲወጣለን እንደዚህ እንገፋለን። ጥፍር ቤት ጥፍራችሁን ተሰርታችሁ የምታውቁ ከሆነ ይሄን የሚገፉበት ምክንያት ጥፍሩ ወደ ላይ እንዲወጣ ለማገዝ ያክል ነው። ስለዚህ እንደዚህ እያደረግን የሁሉንም ጥፍራችንን እናወጣዋለን። ያ እንዲያጽድተን ጨርሰን የመጀመሪያው ማጽጃ መንገድ ይሄን ይመስላል። ሁለተኛውን እናሳያችኋለን። ሁለተኛው ማጽጃ መንገድ ደግሞ ማንኛውም የጥርስ ሳሙና በመጠቀም ማጽዳት እንችላለን። የጥርስ ሳሙናችንን ከፍተን ከፈለግን በእጃችን እንደዚህ እየወሰድን አፕላይ ማድረግ እንችላለን። ካልተመቸን ደግሞ የጥርስ ብሩሽ ላይ ቀብተን ማጽዳት እንችላለን ማለት ነው ጥፍራችንን። የጥርስ ብሩሽ ወይም ደግሞ ማንኛውም ብሩሽ ለማጽዳት መጠቀም እንችላለን። ጥፍር የለኝም እንጂ አሁን ይሄ ጥፍር ያደገ ቢኖር እንደዚህ የጥፍሩን ውስጡን እያጠብን ምንም አይነት ባክቴሪያ ወይም የተሰከዘገ ምግብ፣ ምንም አይነት ቆሻሻ የተሰከዘገ ካለ እንዲህ በደንብ አድርጎ ማውጣት ይቻላል። እንዲህ በደንብ አድርገን እያሻን ጥፍራችንን እናጸዳዋለን። አንደኛው ጥፍርን ማሳደጊያና ጥፍርን ጤናማ ማድረጊያ መንገድ ጥፍርን ማጽዳት ስለሆነ ማጽዳት እንዳትረሱ። ሌላው ደግሞ ውሃ ላይ ብዙ ጊዜ አለመዘፍዘፍ። አሁን እቃ የምናጥብ ከሆነ ጓንት መጠቀም ከቻለን፣ ልብስ የምናጥብ ከሆነ ብዙ ጊዜ አለመዘፍዘፍ። በቃ ትንሽ ልብስ በማጠብ ጥፍራችንን ብዙ ጊዜ ውሃ ውስጥ ከመዘፍዘፍ መታደግ ይኖርብናል። ጥፍራችን እንዲያድግልን ጤናማና ጠንካራ እንዲሆንልን እንደዛ ማድረግ እንችላለን። እንዲህ ጽድት ካረግነው በኋላ መለቅለቅ ማለት ነው። እንዲህ ካለቀለቅነው በኋላ እንደተለመደው ማድረግ። በምንም አይነት ተአምር ጥፍራችን እንዲመበስበስ የለበትም፣ ቶሎ ማድረግ ይኖርብናል። በዛ ላይ የእጃችን ንጽህና መጠበቅ። እንዲህ ካጸዳነው በኋላ ወደ ቀጣዩ ስቴፓችን እንሄዳለን። ውህዳችን ለማዘጋጀት የሚያስፈልገን የመጀመሪያ ነገር ነጭ ሽንኩርት ወይም ጋርሊክ የምንለው ነው። 3 ፍሬ ይበቃናል። ሌላው ደግሞ የሚያስፈልገን ኦሊቭ ኦይል ነው።
ኤኒ ካይንድ ኦፍ ኦይል መጠቀም እንችላለን። ለዛሬ ግን ኦሊቭ ኦይል እንጠቀማለን። እናንተ ካገኛችሁ ኮኮናት ኦይልን መጠቀም ትችላላችሁ፣ ፒውር ኮኮናት ኦይል ካገኛችሁ። ካልሆነ ደግሞ ኦሊቭ ኦይል ካገኛችሁ ኦሊቭ ኦይል፣ ሌላ ደግሞ አልመንድ ኦይል፣ እነዚህን ኤኒ ቅባት መጠቀም ትችላላችሁ። ሌላ ደግሞ ካላችሁ የሚያስፈልገን ነገር አልሙኒየም እንጠቀመው። ከተቀባን በኋላ ጣታችን ላይ እንድናደርግና በደንብ ሙቀት ሰጥቶ ሞይስቸር እንዲያደርገው እና ውህዱ እጃችን ላይ እንዲቆይ ስለሚያግዘን ነው እንጂ ከሌላችሁ ችግር የለውም። ውህዱን ተቀብታችሁ ብቻ እጃችሁ ላይ ማቆየት ትችላላችሁ። ሽንኩርታችንን እንወቅተዋለን። ብዙም አናደቀውም። ለመቀባት እንዲያመቸን አድርገን ብቻ ሰበር ጨፍለቅ አድርገን በቢላም ቢሆን መጨፍለቅ እንችላለን። ጨፍለቅ አድርገን እናስቀምጠዋለን ማለት ነው። እንዲህ ደረጃ ከደረሰላችሁ በቂ ነው። በጣም አጫፍልቁት ለመቀባት ስለማይመች። ባጀቱ ስንሄድ ኦሊቭ ኦይል 2 የሻይ ማንኪያ ባዶ ዕቃ ላይ እናደርገዋለን ለማስቀመጥ እንዲመቸን። ከዛ ቅድም የጨፈለቅነው ሽንኩርት እናደባልቋለን። ኦሊቭ ኦይል ያነሰ ይመስላል። እያያችሁ ካነሳችሁ መጨመር። እዚህ አንድ ጨምሬበታለሁ። ከዛ እንዲህ ሸፍናችሁ ካዋሃዳችሁት በኋላ ይሄን ውህድ እስከ 15 ቀን ቢያንስ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። አሁን መቀባት እንችላለን። ቅድም ያዘጋጀነውን ውህድ ከፈለግን እንደዚህ በኮተን እያደረግን እንደ ጥፍር ቀለም እጃችን ላይ መቀባት እንችላለን። ቆዳችንም ጥግ ያለውን ኪዩቲክል የሚባለውን ቆዳ መቀባት እንዳትረሱ። ጥፍር ለማድረግ እሱ አካባቢ በደንብ ኢኒሼት መደረግ ስላለበት እሱንም መቀባት እንዳትረሱ። እንዲህ ማሳጅ ቢያንስ ከ2 እስከ 5 ደቂቃ ያክል ማሳጅ እናደርገዋለን። ጥጉን ውስጡ ጥፍር ካለን ጥፍር ውስጥ፣ ከሌለን ደግሞ እንዲህ ጥጉን፣ እዚህ ጥጉን፣ ጎኑን ጤናማና ፈጣን የሆነ የጥፍር እድገትን ይሰጠናል። የደም ዝውውሩ በጣም ይጠቅመናል። እዚህ ጋር ማሳጅ የምናደርገው እንዲህ ከ2 እስከ 5 ደቂቃ ያክል ማሳጅ ካደረግነው በኋላ ቅድም ባዘጋጀናቸው ፎይሎች እንሸፍናለን ማለት ነው። ለ30 ደቂቃ ያክል አቆይተን እናውልቀዋለን። ይሄንን ፕሮሰስ ወይም ይሄንን መንገድ ለሳምንት ያክል በዛ ከተባለ 15 ያክል ተከታታይ ብንጠቀመው ፈጣን የሆነ ለውጥ እናይበታለን። ጥፍራችን ላይ እድገቱም ላይ መልኩም ላይ ጥንካሬውም ላይ በጣም የሚገርም ለውጥ እናይበታለን። ከኖርማል ከናቹራል አስተዳደጉ የተለየ ፈጣን የሆነ ነገር እናይበታለን። እሺ ከ30 ደቂቃ በኋላ ተመልሰን መተናል። አሁን ፎይላችን እናወልቀዋለን። ከዚህ በኋላ ከፈለግን መታጠብ እንችላለን። ስንታጠብ ግን የምንጠቀመው ሳሙና ጠንካራ ያልሆነ ሳሙና፣ ለስለስ ያለ ሳሙና መሆን ያለበት። ማይልድ ሶፕ የሚባሉ አሉ፣ እነሱን መጠቀም ያለብን። ይህንንም ባንታጠብ ችግር የለም። ኦቨርናይት ቢያድር ሽታው ካልደበራችሁ ኦቨርናይት ብታሳድሩት እንደውም ጥሩ ነው። በደንብ የነጭ ሽንኩርቱንና የኦሊቭ ኦይልን ጥቅም መጦት ያድራልና ፈጣን ለውጥ እንዲኖረን ያደርግልናል። ሌላው ደግሞ ልነግራችሁ የምፈልገው ጥፍር ቀለም ብንቀባ ተመራጭ ነው። ጥፍራችን እንዳይሰበርብንና ከኤክስተርናል ነገር እንድንከላከለው ጥፍር ቀለም ብንቀባው ጥሩ ነው። ጥፍር ቀለም ካልፈለጋችሁ ደግሞ የጥፍር ማጠንከሪያ መጠቀም። ጥፍር ቀለም ይሄ ጠቆር ያሉት
በጣም ቀዮቹ እነሱ ጥፍራችንን ሊያበልዙብን ይችላሉ። በተለይ ጥቁሮቹ ሊያበልዙብን ይችላሉ። እንደዚህ ከለር የሌላቸው ወይ ደግሞ ኑድ ከለሮች ግን ብንጠቀም ለጥፍራችን ጥንካሬን ከመስጠት ባሻገር ጥፍራችን ከኤክስተርናል ነገር ይከላከልናል። ለዛሬ ጥፍሬ ይሄን ይመስላል። የጥፍር እድገት ከሰው ስለሚለያይ የኔ ቶሎ ካደገ ወይም ደግሞ የኔ ቶሎ ካላደገ የእናንተ ግን ቶሎ ካደገ ወይም ካላደገ የዘርም ልዩነት የዘርም የዲኤንኤ ልዩነት ስላለን ነው እንጂ ይሄ ውህድ አይሰራም ማለት አይደለም። ስለዚህ ትዕግስት ያስፈልገናል። ከትዕግስትን ባሻገር ደግሞ በደንብ ኮንሲስተንትሊ ይህን ነገር መጠቀም አለብን እና ደግሞ በተቻለን አቅም ውሃ ላይ ብዙ ሰዓት ማሳለፍ አቮይድ ማድረግ አለብን። ይሄ የቀረንን ውህድ ፍሪጅ ውስጥ እናስቀምጣለን። እንዳይበላሽብን ፍሪጅ ውስጥ ማስቀመጥ ወይም ደግሞ ቀዝቀዝ ያለ ቦታ አስቀምጠን እስከ 15 ቀን መጠቀም እንችላለን። ዛሬ ይዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። እናንተም ሞክሩት፣ አብራችሁን ጆይን ብትጀምሩና ለውጡን አብረን ብናይ በጣም ደስ ይለኛል። ሞክሩትና ያገኛችሁትን ለውጥ ወይም ደግሞ እንዲስተካከልላችሁ የምትፈልጉትን ያልሰራላችሁ ነገር ካለ ጥያቄ ካላችሁ ኮሜንት ላይ ጠይቁን፣ እንመልስላችኋለን። ወደ እናንተ ፊድባክ እናደርሳለን። ስለዚህ ተከታተሉና አብራችሁን ቆዩ። እናመሰግናለን። ለዛሬ ሰላም ይቆዩ። መልካም ጊዜ